የቦረኖ አንጉስ እንኳን የኔ ሆነሽ ቶቶም ኤሊሻማ የሻማ ወርቅ ነሽ ጽልሽን ነገስታት የቆቆ ባህላልጋ መካለው ባንቺ ለምን ሆን አልዘጋም ነይ ደሞ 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 የሚስትር የቦርኖ የጣት ቀለበቴም ፈጣሪ አድሎኛል አንቺን እንድናቴም ከምንም በላይ ውዬ መቼ አድራለሁ አይነሽን ሳላይ ወይ ሳብኝ እንግዲህ ወይ ሳብኝ እኔ ዓለም ወይ ሳብኝ እንግዲህ ወይ ሳብኝ እኔ ዓለም ጨለማ ነው ያልሽው የታል ጨለማው የዜም ጋር ሜዳ ይታየኛል ሰው ከወልዲያ በላይ ስሙ ነው አብረዬ ቆቦ መግባቴ ነው አንቺን ተከትዬ ነይ ደሞ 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 የኢትዮጵያን ኮሚኒቲ ኢትዮጵያን የጋራ ማድረክ መዋያ ማራ የጋራ ማድረክ እንዲሁም ከኢቲኤን ኮ ጋር በመተባበር የተዘጋጀ ዝግጅት ነው። ዝግጅቱን እነኚህ ድርጅቶች ያዘጋጁት እንጂ የራሳችን ዝግጅት ነው። በሚቀጥሉት ፕሮግራሞች ሁላችን ማንሳተፍ ከሆነ ፕሮግራሙ ይቆማል አይሄድም ማለት ነው። እኔ ለምሳሌ ፕሮግራሙን በማዘጋጀት ሰርቻለሁ። ፕሮግራሙ ሳዘጋጅ ግን እኔ ሙሉ ዝግጅት አላዘጋጀሁም። አሁን ታያቸዋላችሁ ከእናንተ ውስጥ ሲወጡ በፍላጎት ክፍያ የማይከፈላቸው ከውስጣቸው ባለው የሚያነሳሳቸው ኃይል ምክንያት መጥተው እዚህ የሚሰሩ ስለዚህ ሁልጊዜም ወደፊቱም ጥሪያችሁን እያከበራችሁንልን እርግጥ ነው እኛ ሰዓት አላከበርንም በጣም ይቅርታ ጠይቃለሁ። በዚህ አንዳንድ ችግሮች ነበሩ እንደምታዩት። አሁን ግን ኦልሬዲ ፕሮግራማችን እንጀምራለን። ይህን ለመጀመር እንግዲህ ዘወስፋን የመክፈቻ ንግግር አጭር ንግግር እሺ እንደምን ዋላችሁ? ቅድምም ወንድሜ ብሎታል ጥሪያችንን አክብራችሁ ስለመጣችሁ እኔም በድጋሚ እንኳን ደህና መጣችሁና እግዚአብሔር ይስጥልን ማለት እወዳለሁ። ዋናው ይህንን ፕሮግራም ስናዘጋጅ እኛ ለምንድን ነው ማንሰባሰበው? ለምንድን ነው አንድ መሰባሰቢያ ማድረግ ፈጥረን ለምንድን ነው ህዝቡ ማህበረሰባችን እንዲነጋገር እንዲገናኝ አብሮ እንዲሆን ሁኔታዎችን መፍጠር አለብን በሚል ነው። እና በዚህ በጅምሩ ላይ ይሄንን ያህል ሰው መገኘት መቻሉ ለኛ በጣም ደስ ብሎናል። ኢትዮጵያ ኮሚኒቲን ስናስብ ትንሿን ኢትዮጵያ ነው የምናስበው። መቼም እዚህ ውስጥ ሁላችሁ የምትጠየቁ አገርህን ተወዳላችሁ ወይ ብትባሉ አዎ ኢትዮጵያ ነው ወዳታለሁ ከምንም በላይ ነው የምትሉት። ልክ ደግሞ ኮሚኒቲም ሲባል ያንኑ ፍቅር እንዲኖራችሁ ነው የምንፈልገው። እና እኛ ሁሌም መደጋገም አይደለም ግን ሁሌም ህዝባችን ተሰባስቦ ተነጋግሮ በማህበራዊ ጉዳዮች በሀገር ጉዳዮች በተለያዩ ጉዳዮች መነጋገር አለበት። ደግሞ እኛ እንዲመሰባሰብ ልጆቻችን እዚህ ተወልደው አድገዋል ማንነታቸውን አያውቁም ኢትዮጵያውያኖች አያውቁም። እኛ በምናሳያቸው ነገር ነው እኛ የምንኖረው ለነሱ ነው። እኛ ኑሯችንን ኖረናል አሁን የምንኖረው ለነሱ ነው። እና ለነሱም አራያ ለመሆን መሰባሰባችን ጥሩ ነው ብለን እናስባለን። በጣም አመሰግናለሁ። በጣም እናመሰግናለን። መፈጫ ኦሬዲ ተከፈተ ማለት ተከፍቷል። እንግዲህ ፕሮግራማችን ቀጥላለን ማለት ነው። አሁን መፈጫው ላይ እንደተነገረው ይህ ፕሮግራም ለምን አስፈልጋል?
ይህን ዝግጅት ማዘጋጀት ለምን አስፈለገ? እነኚህ ነገሮች ከዚህ በፊት ምናልባት አንዳንድ ሰዎች መታችሁ ሊሆን ይችላል። ከሶስት ሳምንት በፊት ወይም እንደዚህ እንደ ቀለል ያለ ጭውውት አዘጋጅተን ነበረ። በዚህ ወቅት የተጠየቁ ጥያቄዎች ነበሩ። ማህበረሰቡ ምን ይፈልጋል? ኖሮ የሚኖረው እስፔሻሊ ኦስሎ የሚኖረው ማህበረሰብ ምንድን ነው የሚፈልገው? ምን ይፈልጋል በሚል እኛ ይሄ ኮሚቴው ሲቋቋም ማለት ነው እኛ የምንፈልገው እንደዚህ ቢሆንልን ነው እንደዚህ ቢሆንልን ነው እንደዚህ ቢሆንልን ነው ብሎ ባስቀመጠው መሰረት መጀመሪያ አስታውሳለሁ ሚሊዮን ያቀረበው እናሳ የተደምደው ያ ሚሊዮን ያቀረበው እናሳ በኋላ ላይ ብዙ ደጋፍ ነበር። እስኪ መጀመሪያ የኦስሎ ከተማ የኖርዌይ ከዛም ደግሞ እዚህ በአቅራቢያችን አለ የኦስሎና አካባቢው ከተማዎች የሚኖሩ ኢትዮጵያውያን እስኪ አሰባስባችሁ አሳዩን እንሰባሰብ የሚል ጥያቄ ነበር የቀረበው። እርግጥ ጥያቄዎቹ ብዙ ናቸው፣ ግን በብዛት ጥሩ ድምጽ የነበረው ወይ ብዙ ጥያቄዎች የነበሩት እዚህ ኤሪያ ላይ ነው። ስለዚህ እንደ ኮሚቴ እንደ ኢትዮጵያን አወያይ መድረክ አሰብ ምንድን ነው ማህበረሰቡን ለመሰብሰብ ምን ማድረግ ምንድን ምናደርግ ነው የሚሻለው? ፊልም መጋበዝ ይቻላል ወይ ቲያትር ማዘጋጀት ይቻላል ወይም ሌላም እነኚህ ጊዜ የሚፈልጉ ነገሮች ናቸው። ስለዚህ በቀላሉ ማህበረሰቡን ለመሰብሰብ እንደዚህ አይነት የግጥም ምሽቶችን ብናዘጋጅ መልካም ነው በሚል ታስቦ እንግዲህ ሁላችንም እንገናኝበት ምናልባትም ሁላችንም ኮንትሪቢዩት እናደርግበት የራሳችንን ድርሻችንን እናበረክትበት ይህ የስነ ጽሁፍ ምሽት ለዛሬ ግጥም ነው በብዛት እናቀርበው። ምናልባት እንግዲህ ሰዎች ደግሞ ራሳቸው የሚቀርቡት ሚስተር አርገዩታ ከነሱን መለከታለ አንዳንድ ለየት ያለ ነገር ሊኖራቸው ይችላል። የሆነ ሆኖ ግን የስነ ጽሁፍ ምሽት ማድረግ አስፈልጋኝ ነው አስፈልጋኝ መሆን ታመነበትና ይሄ የስነ ጽሁፍ ምሽት ተዘጋጀ ማለት ነው። የስነ ጽሁፍ ምሽት በርግጥ አዲስ አይደለም፣ በሌላውም ዓለም በሀገራችንም ይሄ እየተለመደ ያለ ወይም የነበረም አሁንም እየተቀጠለ ያለ ነገር ነው። እኛ ስንነሳ ደግሞ መጀመሪያ እስኪ ስለ ባህላችን እናውራ ስለ ባህላችን እንነጋገር። የባህል ምሽት ብለን እየጠራነው ስለ ባህላችን እንነጋገር። ባህላችን ምን ይመስል ነበር? ምን ነበር የኢትዮጵያ ባህል? ያንን አሁን ደረቅ ነገር ዘርዝሬ ላወራ አልችልም። ባህል የሚያጠቃላቸው ነገሮች ታላላችሁ። ካለባበሳችን፣ ከአመጋገባችን፣ ከቋንቋችን፣ ከሃይማኖታችን፣ ከዘፈናችን፣ ከስክስታችን ይሄ ሁሉ መስተጋብር ተቀላቅሎ የሚፈጠረው ነገር ነው ባህል ምን ነው። ያንዳንዱ ኢቭን አንድ አካባቢ የራሱ የኑሮ ዘይቤ ነው ያን ባህል ነው። ስለዚህ ከዛ ተነስተ አንዳንድ ነገሮች ባህላዊ ሆኑ። ምናልባት ስለ ፖለቲካ ብዙ ጊዜ አውርተናል፣ ብዙዎቻችን ተዋውቀናል። እዚህ ጋር ምናልባት ተረካቢ ወጣቱ ስለሆነ ወጣቶች ጋር ደረቅ ፖለቲካ ማውራት ትንሽ አስቸጋሪ ሊሆን ይችላል በማለት ምናልባት እስኪ በስነ ጽሁፍ ቀለል አድርጎ ልጆቹ እየመጡ ተረካቢዎች ናቸው እና እየመጡ እንዲረከቡ እንዲገቡበት ለማድረግ ቀለል ለማድረግ ባለ ለመጀመር ታስቦ ነው። እንደምታውቁት ልጅ ሲወለድ በቀጥታ ጥሪያ ይሰጥን ቀስ ያለ ለሰስ ያለ ነገር የሚሰጠው ከዛ በኋላ ያደገ ሲሄድ የሚቆረጠም ምንም ነገር ያስተናግዳል ማለት ነው። ወጣቶቹንም እንደዚህ አድርገን ለመሳብ በማሰብ ነው የስነ ጽሁፍ ምሽት የተዘጋጀው። የነበርንበት የባህል ጣራ እና አሁን ያለንበት በእጅጉ የተለያየ ነው። ባህል ሲጠፋ ማህበረሰብ ይፈርሳል። ባህል ሲጠፋ ማህበረሰብ ይለያያል። ባህል ሲመናመን ማህበረሰቡም አብሮ እየመነመነ ይሄዳል። ወይም ደግሞ በግልባጩ ማህበረሰብ ሲመናመን ባህሉ አብሮ እየተመናመነ እየጠፋ ይሄዳል። ስለዚህ ባህል የሚያገናኝ ነገር ነው። ባህል አንድ ሊያደርገን የሚችል ኦፍ ኮርስ በተለያዩ አካባቢዎች የተለያዩ በመጠኑም ቢሆን ለየት ያሉ ባህሎች ይኖሩና ይሁን እንጂ ይህ ባህል የምንለው በየትኛውም አካባቢ ባህል የምንለው ነገር ብዙውን አንድ አካባቢ አምኖ ይሄ የኛ ነው ብሎ ሊቀበለው የሚችለው የኑሮ ዘይቤ ብለን ባጭሩ እንደ ሌማን እንደዚህ ቢሄድ ፋይል አደረገው ይችላል። ስለዚህ ይህን ባህላችንን ጠብቀን ያለውን ጠብቀን እየጠፋ ያለውን ደግሞ በተቻለ መጠን እንደገና ለማንሳት የግድ ነው። አንድ ቀን ይጀምራል፣ ነገ ምን እንደምንሆን አናውቅም። ይሄ ዛሬ ግንኙነታችን ነገ ምን ደረጃ ላይ እንደሚደርስ አናውቅም። ምንም እናውቀው ነገር የለም። ስለዚህ አንድ ቀን መጀመር አለበት በሚል ይህ የጋራ መድረክ የውይይት መድረክ ይህን ዝግጅት ለዛሬ አዘጋጅቷል ማለት ነው። አላማው
ቀደም ብሎ እንተናገረው አላማው ሁላችንንም እዚህ ማምጣት እንገናኝ ስንገናኝ እናወራለን ስንገናኝ እንተዋወቃለን የበለጠ ስንተዋወቅ የበለጠ እንነጋገራለን ማለት ነው። የበለጠ ስንነጋገር አንዳንድ ኢንፎርሜሽን እንለዋወጣለን የሚረዳነን ምን ተነቀቀውም ነገር እንነጋገራለን። አዲስን ያላቃት በስልክ ነው አናግረታ አሁን ነው ያወቃት እዚህ አሁን አወራን አንዳንድ ኢንፎርሜሽን ስለነግረን ነው ይሄ ነው መነጋገር መገናኘት ጥቅሙ ማለት ነው። አንዳንድ ለኔ ሊጠቅመኝ የሚችል ነገር እየነገረችኝ ነበር አሁን ስንገናኝ እንዲህ አይነት ነገሮችን ማግኘት እንችላለን። ኔትወርክ ማለት እኮ ይሄ ነው ስንገናኝ ነው ኔትወርክ የሚሰራ ብቻችንን ቆመን ምንም ልንሰራ አንችልም። እኔ ድራማን ነው የምኖረው አንዳንድ ነገሮችን አያለሁ ድራማን አካባቢ ለምሳሌ ነው ስራ እንኳን ባይ አበሻው ብቻ ነው ቶሎ ስራ ማያገኝ ሌሎቹን አሁን አረቦቹን ብትመለከቱ ኢሚዲየትሊ ወዲያው ነው አላቸው መስመር የሚሄዱበት መስመር ምናልባት ነው ኦስሎ ላይ ሌላ ሊሆን ይችላል ድራማን ያለው ኤክስፒሪየንስ ነው የምናገረው ዘሰም ሺት ነው ያ ስለዚህ እንገናኝ ነው ዋናው አላማው የዚህ ውይይት የዚህ ስነ ጽሁፍ ምሽት ዋና አላማ ባካቹ እንገናኝ ነው። ግጥሙ ትምርቱ ጥናቱ ከዛ በኋላ የሚመጣ ትርፍ ነው። ስለዚህ እንገናኝ የዚህ ዝግጅት ትልቁ መልእክት ነው። እርግጠኛ ነኝ እንገናኛለን። ኦኬ ይሄን ያልካልኩኝ የመጀመሪያውን መክፈቻ ዝግጅት የሚያደርጉልን እንግዲህ ወጣቶች ናቸው። ቀደም እንዳልኩት ምን ጊዜም ቅድሚያው ለወጣቶቹ መስጠት መልካም ነው። ምክንያቱም ወደፊት የሚረከቡ እነሱ ናቸው። ባህላችን ሊያነሱልን የሚችሉ ሊጥሉትም የሚችሉ እንዳልነበር ሊያረጉት የሚችሉ ወይም ደግሞ እንደገና ጎምሮቶ እንዲወጣ ሊያደርጉት የሚችሉ ወጣቶች ናቸው። ስለዚህ ከወጣቶች አካባቢ እንደተመቻቸው እንደነሱ አቅም በሚፈልጉት መንገድ እኔ ምን አዘጋጃችሁ እንዴት አደረጋችሁ አላልኩም በሚትፈልገው መንገድ ራሱ አዘጋጅታ አቅርባለች። ኑሐሚን ወደ መድረክ ደምና መሰከ እንኳን ደህና መጣችሁ። እሺ የግጥሜ ርዕስ ይሰጣን ይላል እመዬ ኢትዮጵያ አንቺ ቃል ምድር የጀግኖች መገኛ ውብ የውቦች ሀገር የናዶዋ ድል የቴጌቱ ምድር ሃያል ሃያላን የሰው ዘር መፍለቂያ ነገደ ፍጥረቱ ያለም መጠጊያ ቀደምት የስልጣኔ መነሻ የሰው ዘር ጥላ ማረፊያ መሸሸጊያ ዋሻ የባህል ትውፊት ሲወቅ ስፍራ አየርሽ ንጹህ ሰማይሽ የጠራ መድመቂያችን ጌጥ መታየው የአገር ልብሱ ውበት አለው ውዝዋዜው የአገር ዳንሱ ከበሮ ክራር መሰንቋችን የዕለት አውደ ዓመት መድመቂያችን አረንጓዴው ቢጫ ቀዩ ሰንደቃችን የጀግንነት አርማ የሰላም ደማችን ቤተ ጀግናይቱ ውድ አቢሲኒያችን ህዝብሽ ታታሪ ነው በስራ የተጋ ደከመኝ የማይል መሽቶ እስኪነጋ ኑሮ ባይሆን ለኛ ሁሌም አልጋ ባልጋ ኪዳን አለን በላይ ከፈጣሪያችን ጋር። ስደት ሆኖ ምርጫው ወጣት አዛውንቱ ሞት አሸነፋቸው በረሃ ተረቱ ተቃጥለው ተቀሉ እጅግ ተዋረዱ ለእንጀራ ተሰደው እንደበግ ታረዱ ለቅሷቸው ድምፅ አልባ ተሰሚነት ያጣ ያለ አንዳች አጣን ወገንሽ ተቀጣ። እንዴት ይሆን ይሆን ብናገር በኩራት ስላንቺ ባስረዳ ምን ይገምታሉ ብጸና በስምሽ ልክ እንደ ባቢሎን ያጽኑ ግድግዳ ህዝብሽ ያስጠበቀው ባንቺ የተሰየመ እስትንፋሱን ሰጥቶ ላንቺ ዘብ የቆመ ነፍሱ ሰጥቶሽ ወጣት ልጅሽ ይሰለፍ ዘር ዳር ድንበርሽ እንበረታለን በርትተን ልንቆም ባንቺ ልንመካ እንቁ ፍቅርሽ ከልባችን እንዲሰካ እንተጋለን በቂ ባይሆን ትጋት ብቻ አይኖረው ዘንድ ፍጹማቻ ያይን ይግዘፍ በውስጣችን ሰርጾ እንዲጠልቅ ህሊናችን ማስተዋሉ ይሰጠን። አመሰግናለሁ። በጣም እናመሰግናለን ኑሐሚን። ለደጊ የሚቀጥሉትን ፕሮግራም ደንበኛ እንደምትሆኝ ተስፋ አድርጋለሁ። አንቺ ብቻ አይደለሽም ምናልባት ጓደኞችም በግሩፕ ማዘጋጀት ይቻላል ዘፈን ማዘጋጀት ይቻላል
እስክስታ ማውራት ይቻላል? ይሄ ባህል ነው ራሱ። ሁሉን በቀበብሎሽ ጨዋታ ማቅረብ ትችላላችሁ? እና ይመሳሰሉት በእለቱ የመርሃ ግብር መሰረት እንግዲህ የመጀመሪያውን የመክፈቻ ዝግጅት ወጣት ኑሐሚን አቅርባለች። የሚቀጥለው እንግዲህ ትንሽ ስለቆየን ይመስለኛል የረፍት ፕሮግራም ነበረ። በመሃል ላይ ኮንቲንስ ይሄዳሉ ብዬ ያሰብኳቸው ነገሮች ነበሩ። እነሱ እንግዲህ ከሳጥበት አንጻር ላሸጋግራቸው ይገባል። የሚቀጥለው ባልደረባችን ወይም በሚዲያውን ሸፍኖ ያለው ሽፈራው የእሱን ዝግጅት ያቀርብልናል ማለት ነው። ሽፈራው ወደ መድረክ። እሺ፣ እንደምን አላችሁ? በመጀመሪያ በጣም ታምራላችሁ። በጣም ደስ ይላል ስንሰባሰብ። እንደዚህ ተሰባስበን ስራ መስራት ደስታ መፍጠር እንችላለን። እኔ እንኳን እንደ ኑሐሚን ግጥም አልችልም፣ ግን ያው የምችለው ሜሮን ጌትነት እና አለም ፀሐይ ወዳጁ እነሱን ለመወከላቸው ነው። እነሱ እንዲገጥሙልኝ ማለት ነው። ማለት ሜሮን አዲስ አበባ ሆና የገጠመችው ግጥም አትሄድ የሚለው የዲያስፖራው ግጥም ማለት ነው። አትሄዱ አትሰደዱ ስትል፣ አለም ፀሐይ ወዳጆ ደግሞ መልሳላታለች። እና ሁለቱ አንድ መድረክ ላይ ቢገናኙ ምን ይመስላል የሚለው ነው። አትሄድ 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 ብዬ አትሄድ ብዬ ነበር ጮሄ ነበር ብዕሬን አንስቼ የሀገርን ጥቅም የወገንን ጥቅም በአክብሮት አይቼ ለምትለው ሜሮን ዲያስፖራውን በጣም ተወቅሳለች። የተወሰነ ማለት ነው። አለም ፀሐይ ወዳጆ ደግሞ አገሩን አቋርጦ ብሶትሽን ቢሰማ አወቀኝ ህመምሽ አብሮሽ ልቤ ደማ ትላለች። እስኪ አሁን የነሱን እንሰማለን። ከዛ በፊት ግን የጋራ መድረክ አንዱ አላማ ኢትዮጵያን ማሰባሰብ ነው። ይሄ ነው በጣም አመስገን እንፈልጋለን። ይሄ ነው ግን የጋራ መድረክ ኮሚቴ አባል ነን። ስለዚህ ያው ኢትዮጵያን እያሰባሰብን ነው። አጨብጭቡልን። አትሂድ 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 ብዬ ጮኬ ነበር ብዕሬን አንስቼ የሀገርን ጥቅም የወገንን ፍቅር በአክብሮት አይቼ። አትሂድ ብዬ ነበር ወገቤን ታጥቄ ሀገር ያለኛ ላብ እንዳትኖር አውቄ። ተው ብዬህ ነበረ ከልክዬህ ነበረ ከባህር የወጣ ተረቴን ተርቼ ከመሄድ ሀሳብህ ላቅብህ ተግቼ። መንገዱ ሾህ በስቶት ምን ጫማ ባይኖረን ትቼ ልሂድ አትበል እንጥረገው አብረን እያልኩኝ ወትውቼ አሳስቼህ ነበር እኔም ተሳስቼ። ሀገሩን አቋርጦ ብሶትሽን ሲሰማ አወቀኝ ህመምሽ አብሮሽ ልቤ ደማ። እኔን መች ክፋት ነበረው ምክርሽ መሰረቱ አቅጣጫ ቢስት ነው አጥፊው በትር ይዞ ጠፊው መቀጣቱ።
ስጋት የጨረሰው የተዘጋ አንደበት፣ በጡንቻ የታሸገ የተቆለፈ እውነት፣ በጥም የተቀጣ የተራበ አንጀት፣ ልቡ ተንበርክኮ መሄድ የናፈቀው ሰው መሆን አምሮት ነው፣ ሰው መሆን ሽቶ ነው። ዘሩ ሲበረበር በምርጫ እንደመጣ ለምን አይሰደድ ሰው ለምን አይወጣ? ክፋት የገነነው የማይታይ በጎ፣ ፍርድ ተዛብቶ ነው ተጓሎ ነው ሸንጎ። የኃጢአት ሰራዊቶች ነግሰው ነው ባገሩ፣ ፍቅር የሚያቆሽሹ ጥላቻ የሚዘሩ። አሳው ይመለስ ዘንድ ወደየ ባህሩ፣ መግፋት መፈልቀቅ ነው ነጻ እስኪሆን በሩ። እርግጥ እርግጥ አትሄድ ብዬ ያኔ የጻፍኩበት፣ እርግጥ አትሄድ ብዬ ያኔ የጻፍኩበት፣ ብዕሬ ለም እንጂ ውብ ቀለም አልቆበት፣ ይታዘበኝ ነበር ይህን መልሼበት። ነበር ካንተ እዚ ለፍተህ ስትኖር ባገረ ሀፈር ላይ አባን ከና የሚል ያንተን ልፋት የሚያይ አንዳችም ሰው የለም። ህዝቡ ውጫም ልኳል፣ ልቡ ተንበርክኳል። ለሀገር ስታነባ በጥቅም ይለካል፣ በነፃ ያላብህ በዶላር ይተካል። አሁን በቀደምለት ለቤታችን መርጊት ያቦካናት ጭቃ ብሎኬት ለማቆም ቦታው ተፈልጎ ተጣለች ተዝቃ። ተመስገን ማለት ነው፣ ተመስገን ማለት ነው ቀርቶ መማረሩ፣ ስንዝር መቀበሪያም ካልጠፋ ባገሩ። በሰው አድማስ ሰማይ በሰው ምድር ቀለም፣ እንኳን ሀዘን ችግር ደስታን የሚካፈል አንዳችም ሰው የለም። ይችግር ነው እንጂ መላ ቢታጣ እንጂ ካፈር ከጥርኙ ከትፍቱ መራቁ፣ አያሞቅ አያደምቅ የሰው ሀገር እንቁ። ወዳደሩ ብዕር ተሰብሮ ተጥሎ፣ ጥበብ ለወገኑ ለአገር ጥሪ ውሎ፣ ዜጋ አገሩ ላይ ሳይናቅ ተከብሮ፣ በእውቀቱ እየሰራ ያለ ስጋት ፈጥሮ፣ ሀገሩን እንዲሻት ቤቱ እንዲሆነ ልቡ፣ ህግ ነው ህግ ነው ቋጠሮ የዓላማችን ግቡ እንጂ። ተመስገን ነው ጥሩ ለኑሮማ የሚሆን መሬት ማናስ ይዞን፣ ቤታችን ወደ ላይ ቢቀርበን እግዜሩ፣ ወደ ላይ ነው ጥሩ ወደ ላይ ወደ ላይ ወደ ላይ አሻቅቦ፣ አንደኛው በአንዱ ላይ ኑሮውን ደርቦ። እግዚአብሔር ቀረበ ጸሎት ተሰማ፣ ባለቤት ልትሆን ነው እዚሁ ከተማ። እሰይ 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 የምስራች ለነዋሪ ሁሉ፣ ሀገር ለወደደ ከነምናምኑ፣ ለድሃው የሆነ ደርሶ ለተገፋ፣ ፎቅ ቤት በየአይነቱ መጣ በወረፋ ሲባል ጆሮህ ሰምቶ፣ ከጸሎትህ ጋራ እጣ ፈንታህ ገብቶ፣ የጣ ቁጥር ይዘህ አመታት ቆይቶ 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 ቅድሚያ ይሰጥሃል ስትከፍል መቶ። እንኳን መቶ ቀርቶ የለህም ሰላሳ፣ በቃ እድልን ጠብቅ የሚያለማ መቶ ሰፈሩ እስኪነሳ። ምን ሀገር አለና ሰው መኖር ይመረው፣ ባለ ኪስ ሲያከብሩ ባለ አይምሮ ጥለው። ልክ ነው ልክ ነሽ ልክ ነን ሁላችን፣ እኛ ስትታደግ በእኛው ሀገራችን ልክ ነን። ለኑሮማ የሚሆን መሬት ማናስ ይዞን፣
ቤታችን ወደ ላይ ቢቀርበን እግዚኦ ወደ ላይ ነው ጥሩ ወደ ላይ ወደ ላይ ወደ ላይ አሻቅቦ አንደኛው ባንዱ ላይ ኑሮውን ደርቦ እግዚአብሔር ቀረበ ጸሎት ተሰማ ባለቤት ልትሆን ነው እዚሁ ከተማ እሰይ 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 የምስራች ለነዋሪ ሁሉ ሀገር ለወደደ ከነምናምኑ ለድሃው የሆነ ደርሶ ለተገፋ ፎቅ ቤት በየአይነቱ መጣ በወረፋ ሲባል ጆሮ ሰምቶ ከጸሎት ጋራ እጣ ፈንታህ ገብቶ የጣ ቁጥር ይዘህ አመታት ቆይቶ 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 ቅድሚያ ይሰጠሃል ስትከፍል መቶ እንኳን መቶ ቀርቶ የለህም ሰላሳ በቃ ድልን ጠብቅ የሚያለማ መቶ ሰፈር ውስጥ ይነሳ በጣም ደስ ይላል። በዚህ እዚህ የሰነፈው ብዙ ኢትዮጵያውያን ነገር አይቶናል። በዚህ ምሽት ብዙ እኔ ማላካችሁ ብዙ ሰዎች አላችሁ። እኔ በጣም ነው ደስ ያለኝ በእውነት። እና ወንድማችን በጣም እናመሰግናለን ይሄን ፕሮግራም ላዘጋጁት ለመሰባሰብ ብዙ ደራሲያኖች ገጣሚዎች እዚህ ማላችን አሉ። ስለዚህ እግዚአብሔር ሁሉን የሚባርክ ለላለሁኝ። እንግዲህ እኔ በስፋን ብዬ የብዙ ሃይማኖት ተከታዮች አላችሁ ይቅርታ እና በእኔ ሃይማኖት ነው ባርከው ማለት ነው። በስፋን ብዬ በስፋን ብለው ነው ሰብስቢ ካምፕ ደግሞ እሺ እንግዲህ ለመዝናኛ ነው ቡና ማለ ነው የሚሉት። እስኪሱን እንጨርስ መጀመሪያ። አንዱ ባህላዊ ምን ታወቀ ኢንተርናሽናል የሚታወቀበት የባህል አንዱ የባህል አካል ነው የቡና ሴርሞኒ ማለት ነው። ሁላችሁም ታውቃላችሁ ይሄን እናንተ አንነግረው ቡና የኛ ያገራችን ምርት ነው እኛን ለዓለም የሰጠነው። ባህሉንም እኛ ገና ስታደን ያዩት ደስ ይላችኋል። ብዙ ጊዜ አሁን እዛ ባለውበት አካባቢ ደስ ይላችኋል ይሄን ሴርሞኒ። ስለዚህ ቡና ተጣጣለን አሁን ሚሊዮን ቆረሰው እንዳቆም በላለን ትንሽ ልጫወት ከዛ በኋላ ወደ ዝግጅቱ እንደገና እንመለሳለን ማለት ነው። እንደምን አላችሁ? ይህ የመጀመሪያ ድሌ ነው ከኖርዌይ በኖርዌይ ማለት ነው። በስነ ግጥም አንዳንድ እጽፋለሁ። ዛሬ ግን ምን እንደምትፈልጉ በእርግጥ በደንብ አላውቅም። ግን ምናልባት አንድ ጆሮ እንኳን ላገኝ እችላለሁ ብዬ አንድ ሁለት ግጥሞች አሉኝ። ለሚዲያ ሆነ ለሌላ ፍጆታ ያልዋሉ ናቸው። ላለብ ነው ይለ
በቅድሚያ ስለ ረእሱ አንዳንድ ነገር ልናገር። ምጽፋው በህይወት በእውነትና በውበት ዙሪያ ነው። ከእነዚህ ውስጥ ህይወት እውነትና ውበትን ለመግለጽ አንደኛው ህይወትና ሞትን በሚመለከት አንዳንድ ነገሮች ይሰሙኝ ስለነበረ ከረጅም ጊዜ ከፊት ተጽፎ ጠፍቶ ነበር። እንደገና በቀደም ሚሊዮን ነው ካፌ ላይ እንዲህ አይነት ፕሮግራም አለ ሲለኝ ሲደውለን እንጠይቅ ተብሎ ሽፈራው በሚሊዮን ነው ማሳሰቢያ የሚሰጠኝ እና እሱን አመሰግናለሁ ለመሳተፍ ድንገት እንድበቃ ስላደረገ። ረእሱ ድንቅ ፍትህ አየሁለት ይላል። ፍትህ በሰው ልጆች ያለውና በምድራችንን በሰራው ምናልባት የማያምን ሊኖር ይችላል አላውቅም፣ ነገር ግን በፈጣሪ ላይ ነው ፍትህን ሰራ የሚል ነገር ሀሳብ የሰራው። በነገራችን ላይ የግጥሙ መንፈስ ሃይማኖታዊ አይደለም፣ እውነት ነው። ታንበ ድንቅ ፍትህ አየሁለት ይጣፍጠን እንጠጣው ይሆን ጥቅያቀጥላ እንውደደው እንጂ እንደምን እንትላ ፍጹም ሆኖ ያሞታችን ከቶ ላይቀር ቅጣታችን ላያድነን ቅመማችን ላያስፈራው ድቁሳችን ላያስፈራው ኒክለራችን ድል ላይነሳው ጦር ኃይላችን ይጣፍጠን እንጠጣው ይሆን ጥቅያቀጥላ እንውደደው እንጂ እንደምን እንትላ ላያረግሰው ማርከሻችን ላይሸነፍ ሞት ላይፈራ ከንቱ መሸሽ ባዶ ጉራ አሸናፊው የጣ ጮራ የሚለቅመን በየተራ ጠባብ ጽልመት ድንቅ ፍትህ ፍጹም አልኩት ተቀብዬ እኔ አልፈራም ምን ተዳዬ ፍርድ ያልቻለው ከራማዬ በቅስፈቱ ተንበርካኪ ለሞት ፍቅር በቅስፈቱ ተማራኪ ለሞት ፍቅር ተንበርካኪ ይጣፍጠን እንጠጣ ይሆን ጥቅያቃጥና እንውደደው እንጂ እንደምን እንጥላ ስጋ ፈሪው በደለኛው ደምን ከደም የሚቀዳው በዘመኑ የማይጸዳው ራሱ ሰሪው አንጥረኛው የእርሱን ጽዋ ያደፈውን ጥፍ ሸክላውን የሚያጥሩበት በመለኮት ሀሳብ ቅጥፈት ግሩም እንዶድ ከአፈሩን ቦት ሰራለት ድንቅ ፍትህ አየሁለት። የንጉሱን ሸጋ ችሎት ልብ እንዳልኩኝ አረገድኩ እንደገር የዘመርኩለት ድንቅ ፍትህ አየሁለት። ኦስሎ በፍልሰታ ንጋት 22/8/2014 ተጻፈ። ይልቃል ወይስ አንድገር? ሰሜን ኢትዮጵያ ኤርትራ በኢትዮጵያ ምድር በነበረች ጊዜ የነበረ አንድ ፖስተር ነበረ። ፔናምር የሚባል ፖስተር ታውቃለህ? እሱን ነው። ያ ፖስተር የአስተላለፈውን መልእክት በምናብ ተስሎ ነው የተጻፈው እና ያንበው ቤንያሚን አትሳቅ አትሳቅ ቤንያሚን የሰሜኑ ወጣት ጠይሙ ባላገር ቤንያሚን አትሳቅ አትሳቅ ቤንያሚን ወተትና ደሙን አንጥተህ አትልቀቅ አንድ እሺ በለኝ ቤንያሚን አትሳቅ ያንተ ለዛ ቃና የሐሴት ዝና ዳግም ሳታሳየን ጠፍተህ ቀረህና ታስደምመኛለህ በባዶ ደመና እንካችሁ ብለህን የሳቅህን ቅኔ ዘመናት ነጎዱ ፍጅት በወገኔ በፈገግታ ጥላ ባሩድና ጠኔ የትውልዴ ዋዛ የመፋጀት ዛሩ ተለቆ ባየሩ ዳላክ ላይ ውሎ ቀይ ባህር አዳሩ ባያሉ ፈገግታ አንዴ መናገሩ የቤንያሚን ሳቁ ፈገግታ መንበሩ በስጋ ጨረቃ በነጸብራቅ ሲቃ አስረዳህን በቃ አትሳቅ ቤንያሚን ቤንያሚን አትሳቅ የሰሜኑ ወጣት ጠይሙ ባላገር የሰሜን ሳቅ ንጉሥ የልፍ ዓመት ፍንደቃ ምጻቱን ለቀከው አስረዳህን በቃ
ደህና ነህ? አትሳቅ አትሳቅ፣ ደህና ነህ? የትውልዴን ዋዛ የመፋጀት ዛሩን ተለቆ ባየሩ ዳህላክ ላይ ውሎ ቀይ ባህር አዳሩ ባያሉ ፈገግታ አንዴ መናገሩ ለኤርትራዊ ወጣት የወደፊት ፍጅት በሳቅ በመተንበዩ ተጻፈ። ዳግማዊ ትውስታ 29/7/2014 አመጣችሁን ያመሰግናለሁ። ያቸው ወይም ደግሞ እናንተ በጠየቃችሁት መሰረት ከሚያቀርባቸው ዝግጅቶች ውስጥ አንዱ ስነ ጽሁፍ ነው። የባህል ምሽት የባህል ዝግጅት ነው። ባህል እንደነገርኳችሁ ቅድም ብዙ ነገሮችን ያይዛል። ስነ ጽሁፍ አለ፣ ዘፈን አለ፣ ድራማና የመሳሰሉት አለ። ስለዚህ በቅርብ ቀን የሚመረቀው የአቶ ማተብ መጽሐፍ አንዱ የዚህ አንዱ አካል ነው ማለት ነው። ወደፊት እናስተዋውቀዋለን በሰፊው። ነገር ግን አቶ ማተቤ ኩዳድ በሚል ርዕስ ዳጎስ ያለ መጽሐፍ ጽፏል። ኩዳድ ማለት ምን ማለት ነው? ብዙዎች ታውቃላችሁ ኩዳድ ማለት ነው። እኔ መብስል አልመልስም። መጽሐፉን ስታገኝ ታገኛላችሁ። ለማንኛውም ኩዳድ የሚል መጽሐፍ ጽፎ አቅርቦልናል። ምናልባት የዛሬ 15 ቀን ይመረቃል። የዛሬ 15 ቀን የማይሳካ ከሆነ ከአንድ ሳምንት በኋላ እንደገና ማስታወቂያው ተነግሮ ምረቃ ላይ ይውላል ማለት ነው። ማስታወቂያውን ደጋግመን እንሰራለን። ሁላችንም ሙዚቃ የሚያሳትም ሰው ነው፣ ፊልም የሚሰራ ሰው ቢል፣ የግጥም ወይም የሌሎች መጽሐፍትን የሚያሳትም ሰው ቢል ማስተዋወቂያውን እንሰራለን፣ እናስተዋውቃለን። በእንዲህ አይነት መድረክም ይዘን ልንቀርብ እንችላለን ማለት ነው። አቶ ማተቤ ላደረግከው ኮንትሪቢሽን እጅግ እጅግ በጣም እናመሰግናለን። በቀኑ በእለቱ ደግሞ የበለጠ የምናወራበት ራሱ ከዚሁ ርዕስ እያወጣን ስለ ሁኔታው የምንወያይበት መድረክ እንፈጥራለን። ለጊዜው ግን በጣም እናመሰግናለን። በኢትዮጵያን ኮሚኒቲ በኦስሎ በሚኖረው የኢትዮጵያውያን ማህበር ስም ማለት ነው። እሺ፣ ከዚህ በመቀጠል እንግዲህ በጣም በፍጥነት እየተጓዝን ነው። ከዚህ በመቀጠል የምታቀርብልን አዲስ ነች። አዲስንም ቅድም እየተነገርኳችሁ እዚሁ ነው ያወቅኳት። በስልክ የተዋወቅ ነው። ሁሉንም በስልክ ከሸፈራው በቀር ሌሎቹን አላቃቸው። እንዲህ የተዋወቅ ነው እና እንዲህ ሁኖ ማቅረብ መዘጋጀትና መቅረብ ይቻላል። ስለዚህ አዲስ እንግዲህ ከሴት ተሳታፊዎቻችን አንዷ ነች። ወደ ማድረግ እንደምን አመሻችሁ። አንድ የራሴ ግጥም ሞክር ያለው ገሞራውን ከበደ ሚካኤል እና ጸጋይ ትንሽ እና አንብዳቸዋለሁ ለማስታወሲያ። ይህን ግጥም እንድጽፍ ይሄ ነው ደውሎ ነኝ ነበር እና ስለ ፍቅር ጻፌ አለ። ከአርባ ዓመት በኋላ ፍቅር እንዴት ይሆናል? በጣም ብዙ አሰብኩኝ እና ስለ ፍቅር ሳምንት ፈጀው። በፍጹም ግን ሞክር ያለው በጣም ያስቸግራል። አንዳንድ ስቱ መጽሐፍ አልጠይቅህም ብየዋለሁ። አርስቱ እኔ አልጠይቅህም ተከፋ ወይ ብዬ እኔ አልጠይቅህም ተከፋ ወይ ብዬ እኔ መከፋት ነው ውዶና አዳሪ በምሰማው ዜና በሰማነው ወሬ አቀርቅር ስትሄድ እኔም አቀርቅሬ ላጽናና አልችልም ቅስምን ሲሰብር ቅስሜን ተሰብርኝ እቶ አልጠይቅህም ያለፈን ትዝታ አላነሳብህም ለትላንቱ ስህተት አሁን አትውቀሰኝ እኔም አልወቅስህም ሳልጠይቅ እስኪንነጋገር ዳድምጥህ አድምጠኝ ዝምታው ይሰበር መጋረጃ ይወገድ ግርዶሹ ይቀደድ ጥላቻ ተሰቅሎ ፍቅር ሰላም ይውረድ በአገር ልጅ አንድነት ነገ እንዲወለድ እንዳለው እንዳለ ዛሬ እንዋደድ ልዩነት ውበት ነው
አሁን እንዛመት ልዩነት ውበት ነው አሁን እንዛመት አመሰግናለሁ። ከጎሞራም ስለመጣቱ ስለ ፍቅር የሚያወራው ነው። ይቺ ግጥም እጅግ ተዋደው በልዩ ልዩ አካባቢ አስከዳጅ ኃይሎች መገናኘት ላልቻሉ የነፍስ ፍቅረኞች መታሰቢያ ናት ይላል አዝማች። ፍቅርሽም እንደ እሳት አቃጥሎ ቢያነደኝ እኔ ላንቺ ብዬ ፈሳሹ ሆኜ አንቺን አላበርድም። ለእሳቱ አንቺ ስል ተራማ ያሉንም ተፈጥሮ ውድ ነው አልለዋወጥም። ፍቅርሽም እንደ እሳት 1962 የተጻፈ ነው። ከጸጋዬም መጽሐፍ ውስጥ እሳት በአበባ ከሚለው አርዕስት ላይ የተወሰነ ላንብላችሁ ነው። ከእሳት በአበባ ላይ የተወሰነች ይቅር ብቻ እኔ እና አንቺ አንወያይም ለውይይት አልታደንም እንዲያው ዝም እንጂ ዝም አበባ አንሆን ወይ እሳት ተጠምደን በምኞት ቅጣት ሰመመን ባጫሮ ማት እድሜያችንን አዳም እንዳማጣት እሳት አንሆን ወይ አበባ በቅንቅ ስንባባ ባከነሽ ልጅነታችን የቃጠትን ስናነባ ፈራን። አዎ ፍቅርን ፈራን የነፍስን አንደበት ዘጋን የሚጠብታችን ምጥ የጣር ልሳናችንን ጥንሳችንን ልሳን ልጅነት የለገሰንን መለኮት የቀባንን በእሳቱ ያጠመቀንን የፍቅር አምላክ በጥበቡ በስልጣን ያለበሰንን ፈራን። አሁን እውነትን ፈራን የስሜትን ስፋ አስነሳል። ከዚህ ውስጥ የወሰድኩት የተወሰነውን ነው። አመሰግናለሁ። ወደ ሚካኤል ደግሞ ግጥም ትንሽ ይለያል። ለልጆችም በቀላሉ የሚገባ ነው እና ከሱ ውስጥ የተለያዩ ግጥም ብለው ወሰዱት የተወሰነውን ነው ማነብላቸው። ሁሉም በማሻሻል መጨመር መቀነስ የሌለው መፍጠር ያለውን በማደስ መልካሙን አስፍቶ መጥፎውን መደምሰስ የሚጓዝበትን እቅድ እየመሩ ከጨለማ አውጥቶ ህዝቡን እየመሩ አሳብ ያቀዱ ሰርቶ በማሰራት ግንባር ቀደም ሆኖ ያስፈልጋል መስራት። የተማረው ሆኖ እውቀትን ያበራ የቀሩትን ሰዎች በጥበብ ካልመራ ጥቅም የሌለው ነው ድካም ነው ኪሳራ። አመሰግናለሁ። ታዩ አዲስ በጣም እናመሰግናለን። ችግር ሁላችን እንግዳሸት የራሱ ዝግጅት ይኖራል ማለት ነው። የራሱን ዝግጅት እንግዲህ መድረከሩ እንዴ በጣም እናመሰግናለን። ጥሪያና ክብሩ ስለቀረብክልን። እሺ እንግዲህ ይሄ የግጥም ምሽት እንደገና ተጠናክሮ መከተሉ በጣም ደስ ይላል። በአጋጣሚ አዲስን አየኋት ዛሬ እዚህ። ግን አዲስ ባትኖርም ከልቤ ነው በእግዚአብሔር ማመን ሰው ነኝ። ላደንቀ ይፈልግ የነበረው አጥናፉን ነበር። አጥናፉ ደግሞ የለም። ግን ሚስቱ ስለተገኘች ደግሞ በሚስቱ ውክልና ምስጋናው እንዲደርስ ፈልጋለሁ። ይህ የግጥም ምሽት አላስታውስም ብዙ ጊዜ ዓመተ ምሕረት መያዝ አልችልም። ትሮንዳይም ባይን ወይዘሮ አልማዝ የኢትዮጵያ ማህበርን ክለብ የነ ሚሊዮን ካቢኔ ነበር ያን ጊዜ አጥናፉ ሊቀመንበር ነበር ይካሄድ ነበር በየ15ቱ ቀን ነው አላውቅም። አቶ ኃይሉ የሽወንድምና አቶ ካሳሁን አለማየሁ እና እኔ ነበር እናዘጋጅ የነበረው። በጣም ጥሩ ዝግጅት ነበር መደፋፈርም ነበር። አሁን ደግሞ በጣም ይገርማችኋል
ብዙ ኢትዮጵያውያኖች፣ ብዙ ገጣሚዎች፣ ብዙ አቅም ያላቸው ሰዎች ተፈጥሯል። ሴቶች ደግሞ ሲመጡ ነው እንዴት በጣም ደስ ይላል መሰላችሁ? ይሄ በተለይ የጥምቀት ወንድ ዓለም የሆነውን ነገር ሰብረው ሲወጡ ከሴቶች ቅድም ሜሮንን አይተናል። ዓለም ፀሐይ ወዳጆ በጣም የኔ ፋቮራይት የሆነች ገጣሚ፣ አሁን ደግሞ ናኦሚ ነው መሰለኝ ስሟን ካልተሳሳት። በጣም በጣም የሚገርም ችሎታና ኢትዮጵያዊነትን በዚህ እድሜ እኔ ትውልዱ ሞቷል ብዬ ነበር እና ያ ትውልድ እየተተካ እንደሆነ ደግሞ እሷ እህታችን አየሁ። ትንሽ ተስፋ ለመለመ። ብዙ ጊዜ የለንም ወደ እንትኑ ከመሄዳችን በፊት ምናልባት ያ ነው ርዕሱን ከእማማ ትርሃስ ልጀምር መሰለኝ። እዚህ ላይ የሉም። ከእሳቸው በፊት ቀደም ምሱ ይርዳ ኦኬ። እኔ ቅድም ይሄ ነው በእርግጥ ከፖለቲካው አለመውጣ ብለን የሚያዝናኑ ነገሮች ውስጥ ስንገባ ጥሩ ነው፣ እኔ ማምንበታለሁ። ግን አንዳንዴ ደግሞ እኔ መዋሸት ትንሽ ይዘገንለኛል። ብዙ ሰው ላይ ሊዋጥለት ይችላል፣ ግን የሚሰማኝ የመናገር ስላለብኝ። ጽሁፍ ደግሞ ፍርሃት ከተላበሰ አንድ ሰው ጸሐፊ አይደለም ብዬ ነው የምገምተው። የምናያቸው ነገሮች በየህይወት ገጽታችን አንዳንድ ምሳሌዎች ስናይ ስርዓቶችን እናያለን። እና እኚህ እማማ ትርሃስ ታዋቸዋላችሁ፣ ኢትዮጵያዊ ናቸው። በእሳቸው ፎቶግራፍ ላይ ተመስርቶ አንድ የተሰማኝን ነገር ጽፌያለሁ። እንኳንም ተማሩ፣ እንኳንም አወቁ፣ በእውቀት መጎልመሱ በእውቀት መራቀቁ ይጠቅማል ለማደግ ለጥሩ እንዲበቁ። እንኳን ተማሩልን እማማ ትርሃስ፣ በዚህ አንቀናም ይለናል ደስ ደስ። እንኳንስ ላፕቶፕ ጨረቃ ለመድረስ መማር ነው መንገዱ ብዙ ምርት ለማፈስ። ግን አንድ ነገር የማጫውቶ እዚህ ላይ ለመድረስ ቶሎ ያበቃው በወርቁ ዘር ዙሪያ በመፈጠሩ እሱ ነው ምክንያቱ ላፕቶፕ ያስያዞ። እማማ ትርሃስ እድገት በኩልነት ሲሆን ደስ ያሰኛል፣ በዚህ አይከፉም በመማር አውቀዋል። በጎጆ ዙሪያ ላፕቶፕ ያስያዞ ህወሓት ቢሆንም አድልቶ የሰጦ መብራቱ የጎጃም ነው የወቀው ልቦ። የእርሶ ጎጆ ወድሞ የእርሱ ጎጆ ወድሞ የእርሶ በራሉ ይላል። እንግዲህ እንዳተረጓጎማችሁ ለሁላችሁ የፈራ ይመለስ። እኚህ ሴትዮ በዚህ አሁን በኢትዮጵያውያን እኔ እንኳን ቋንቋውን አልወደውም፣ በኦሮሞ ክልል በሚባለው አካባቢ እየተነሳና እየተከታተለ ያለውን የትግል ሂደት በማስመልከት እኚህ ሴትዮ ከዚህ ከሸዋ አካባቢ ያለ የኦሮሞ እንቅስቃሴ ላይ በዚህ አዛውንት እድሜያቸው ዱላ ይዘው በቃኝ ያሉበትን ሁኔታ ስመለከት ስዕሉ አንድ ነገር ፈጠረብኝ እና ስለኝ ማማ አንድ ነገር ለመልብዬ የፈራ ይመለስ ብየዋለሁ። የግጥሙን ርዕስ ስዕሉ የኔ አይደለም፣ ከፌስቡክ ላይ ነው ያገኘሁት። የእርጅና ጅማት ጀምቶ ፍርሃት ድሩን አድርቶ አካልን ቢያስር ጎትቶ ምሮጥ መሸምጠጥ ቢያቅት እንደ ልጅነት በርትቶ የፈራ ይመለስ እንጂ የፈለገ እጅ ሰጥቶ ማርጀት ምክንያት አይሆንም እጅ ለመስጠት ከቶ። መሬቴን በቁሜ ሲሸጥ በፍንገላ ኪራ ክርብቶ ታሪኬን ሲደልስ ሲፍቅ ምግባር ቅቡል ሰላቶ ሆዳ አደሮችን ደርድሮ በአርባ ሰማንያ አደራጅቶ ለዲያስፖራ ሶልዲ ዲናር መሬቴን ሲሸጥ ለክቶ
ፈንጋይ ካስፈንጋይ ሲዳራ ሲያፈናቅለኝ ዶልቶ የፈራ ይመለስ እንጂ የፈለገ እጅ ሰጥቶ ማርጀቴ ምክንያት አይሆንም እጅ ለመስጠት ከቶ ይላል። ከዚህ በተጨማሪ ጊዜ የለንም። ምናልባት እድሉን አግኝታችሁ አንብባችሁ ሊሆን ይችላል። በኃይሉ ገብረ እግዚአብሔር የሚባል ድንቅ በኢትዮጵያ ውስጥ ኑሮና ፖለቲካ ጫጭር ጨዋታዎች የሚል ጸሐፊ የጻፈው ጽሑፍ በጣም በጣም የሚያዝናናም ነው፣ የሚያስቅም ነው። ሕይወታችንና ኑሯችንን በተለይ ቤተሰቦቻችን ኢትዮጵያ ውስጥ ያሉ የሀገራችን ሕዝቦች እንዴት አድርገው እንደሚኖሩ ለማሳየት የጣረው አካሄድ በጣም ልቤን ስለሳበው እስቲ ላካፍላችሁ። መቼም መዝናናት ምሽቱና ኑሯችንን በአባባሎች ይላል። የቅጠል ሰፈር ነዋሪዎች የቧንቧ ውሃ ካጡ 3 ዓመት ሆናቸው። ምን እየጠጣችሁ፣ በምን እያበሰላችሁ፣ በምን እየታጠባችሁ ትኖራላችሁ የሚለውን ጥያቄ ነዋሪዎቹ ሲጠየቁ አቅሙ ያለው በሸክም የሌለው በግዢ ነዋ ሲሉ በሐዘን ይመልሳሉ የቅጠል ሰፈር ነዋሪዎች። በዓለም አቀፍ ደረጃ እጅ የመታጠብ ቀን በየዓመቱ ጥቅምት 5 ቀን እንደሚከበር ይታወቃል። በዚህ ቀን የዓለም ሕዝብ አካል የሆኑት የቅጠል ሰፈር ነዋሪዎች ባይሆን የዓለም እጅ መታጠብ ቀንን ምክንያት በማድረግ እጃችሁን ታጠቡ ሲባሉ እንዲህ ሲሉ አንጎራጎሩ አሉ። ውሃ የለም እንጂ ውሃማ ቢኖር እንኳን እጅ ቀርቶ ይታጠባል እግር። አንድ በሉልኝ፣ አንድ ብለን የጀመርነው ነገር ምንድን ነው? ምሳሌያዊ አነጋገሮች ወይም አባባሎች የተተረኩበትንና የተነገሩበትን ማህበረሰብ አኗኗር ቁልጭ አድርገው የሚያሳዩ የዘመን ስዕሎች ናቸው እንዲሉ ሊቃውንት የዚህ ጽሑፍ ጸሐፊም ዘመኑን የሚያሳይ ተረትና ምሳሌዎችን በመፍጠር የራሱን አሻራ ለመተው የሞከረ ነው ደራሲው። የድሮ አባባሎች ያሉ አባቶቻችን ያስቀመጡት፣ እኛስ ደግሞ ከዘመኑ ሁኔታ ላይ ተነስተን ለምን አባቶቻችን እንደሚተርኩት አንተርክም ነው። ሁለተኛው ነጥብ ላይ ይመጣል። ችግር ያጎለሰሰው አባወራ የበዓሉን ወግ ለቤተሰቦቹ ለማሳየትና ከጎረቤቶቹ እኩል የመሆን ሀሳብ በልቦናው አደረ። ተበድሮም ተለቅቶም እንዳቅሙ ዶሮ ገዛ። ዶሮይቱ ከተገዛች 3 ቀን ቢሆናትም ወደ ጉሮሯ የምትሰደው የእህል ዘር አላገኘችም። አውደ ዓመቱን ምክንያት በማድረግ አባወራው የተሳለ ቢላ ይዞ ወደ እሷ ሲቀርብ ዶሮዋ ባዘነ የዶሮ አንደበት ረጌቶች ባይሆን ቀምሳ ታረደች ቢባል ምን አለበት አለች። ሳያበሉኝ ሊበሉኝ አለች አሉ ዶሮዋ። ስለዚህ ልብ ወለድ ከሆነው ታሪክ ቀልጠፍ ያለውን አባባል እንደ ተረት እንውሰድ። ሳያበሉኝ ሊበሉኝ አለች ዶሮ። አዲስ ግጥም ነው ማለት ነው፣ አዲስ አባባል ነው ማለት ነው። በነገራችን ላይ የዚህ ጽሑፍ ጸሐፊ እነዚህን ተረትና ምሳሌዎች ለመፍጠር የተነሳው ለምን አባቶች ብቻ የፈጠሯቸውን ተረቶች ብቻ ስንተርት እንኖራለን? እኛስ ዘመናችንን የሚያሳዩ ተረቶችንና አባባሎችን መፍጠር አንችልምን? በሚል ቁጭት ተነሳስቶ እንደሆነ ሊያሳውቅ ይፈልጋል። ወደ 3ኛው ነጥብ ይሄዳል። ደራሲው የቀበሌ መዝናኛ ክበብ በራፍ ላይ ቆሟል። አንዴ ነው ብቻ የቀበሌ መዝናኛውንም አለ መሰለኝ እና የቀበሌ መዝናኛ ከበራፍ ላይ አንዴ ነው ቆሟል። ይህ ነዳይ የቆመው ልግባ ወይስ አልግባ፣ ልግባ ወይስ አልግባ፣ ቀይ ወጥ አዝዤ ልብላ ወይስ አልብላ፣ የለም ጥብሱ ይሻለኛል በማለት እያሰላሰለ አይደለም። ገንዘብ ከየት አምጥቶ በፀሐይ ብዛት ውሃ ውሃ ቢለው የእግዜሩን ውሃ እንዲሰጡት ለመማፀን ነበር ቀበሌው ክበብ በር ላይ ቆሞ። እግረ መንገዱን ክበቡ ውስጥ የተከፈተውን ቴሌቪዥን እያየ
አንድ ብርጭቆ ውሃ እንዲሰጡ ቆሞ የሚቀባበቀው ይህ ለምኑ አዳሪ ቴሌቪዥኑ ምን ይላል? ኢትዮጵያ በእድገትና በብልጽግና ጎዳና ላይ እንደምትገኝ ተገለጸ የሚል ዜና ይሰማል። በውሃ ጦት ሁለመናው የደረቀው ለምኑ አዳሪ እንዲህ ብሎ ጠየቃሉ። አገራችን በለጸገች እኔ ትሄጄ ከዚህ ንግግር እንዲህ የምትል ሸንቃጣ አባባል ልውሰድለት። አገርህ በለጸገች ቢሉት እኔ ትሄጄ ያለ ለምኑ አዳሪው። አራተኛው ነጥብ ላይ ሄዳለሁ። አቶ ጥጉ በጣም አዝነዋል። ባለፈው ፋሲካ ዶሮ ሊገዙ ፈልገው ገበያ ወጥተው ነበር። የያዟት ገንዘብ ጥቂት ነበረችና እንዲቀንስላቸው አንዲት እግሯን የተጎዳች አቅመ ደካማ ዶሮ አንስተው ዋጋ ጠየቁ። 95 ብር ተባሉ። በጣም ይገርማቸዋል። 95 ብር። ይህ መጽሐፍ በ2004 ነው የታተመው። አሁን 2008 ነው። በአሁኑ ባለፈው በዓል ከጠየቃችሁ ዶሮ 350 ብር ነበር። በአራት ዓመት ውስጥ ከ95 ብር ወደ 350 ብር ዶሮ ሲገባ እንግዲህ የኢትዮጵያን ሕዝብ ሁኔታ አይውለት እና ለዛውም ጉራውን የተጎዳችውን ዶሮ ነው ያነሱት። አቶ ጥጉ ምን ነው ጌታዬ አሉ ዶሮ ሻጩን ዝም ብለው። አንዳንድ ጊዜ ትንሽ ይቅርታ አድርጉልኝ፣ እኔ ደራሲ፣ ሰዓሊ፣ ጸሐፊ ምናምን ጮታ አይወድም እና ትንሽ ይረብሸኛል። ግን ለማንኛውም ወደ ሙሉ ይመልሳለሁ። ምን ነው ጌታዬ አሉ ዝን ብለው። ነጋዴ ጌታ ከሆነ ቆይቷልና ምን ነው ጌታዬ፣ አንድ እግሯ እንኳን ካሳ ነው አሉ በሚያሳዝን ድምፅ። ነጋዴው ግን ሳቀ እንጂ አላዘነም። አባባ ዶሮዋን የፈለጉት ለዳንስ ነው ቢላቸው፣ አልቀንስም ለማለት ፈልጎ አባባም ዶሮዋን የፈለጉት ለዳንስ ነው አላቸው። አቶ ጥጉ እፍር አሉ። ዶሮዋን ከነሱበት ሳጠራ ላይ ቁጭ አድርገው ተጓዙ። ይኸው አሁን የፊታችን እንቁጣጣሽ ደግሞ ከድመት ከፍ ያለች፣ ከበግ ያነሰች በግ ሊገዙ ገበያ ሄደው ቢጠይቁ 1000 ብር ተባሉ። እንዲያውም የበግ ዋጋ ሰምታችኋል ምን ያህል እንደሆነ። ጌታዬ ቀንስልኝ አሉ በልመና አይነት። እሺ ስንት ይገዛሉ አላቸው ጅንን ብሎ። 300 ብር ሽጥልኝ። ምን? ነጋዴው ሳቀ። አቶ ጥጉ ግን ተሳቀቁ። አባባ በ300 ብር እንኳን ስጋው ድምፁ አያዋጣኝም ሲል አሾፈባቸው። አቶ ጥጉ እንደለመዱት ፍር አሉ። ጭራ የመሰለ ላት ያላትን ኮሳሳ በግ ከባልንጀሮቿ ጋር ቀላቀሏት እና እንዲህ ያንጎራጎሩ ወደ ቤታቸው ተመለሱ። እንደ ኢየሩሳሌም እንደ አክሱም ሲሆን ተሳልሜው መጣው ዶሮና በጉን። ያለ አንድ ለወጣቶቹ ደግሞ አለ። ካልፈለጋችሁ ማቆም ይቻላል። ነፃነት ያለበት አሁን የፍርድ ቤት ቃል ነው። ምናልባት አሁን ብዙ ወጣቶች እዛ ጓዳም ይህም አካባቢ ያለው ምናልባት እነሱ ያውቁት ይሆናል ቋንቋውን። በእኔ እድሜ ያላችሁ ካልገባችሁ ዝም ብላችሁ ማዳመጥና በኋላ ላይ ለመተንተን መሞከር ነው። ወጣቶቹ ግን ይረዳሉ ብዬ አስባለሁ። ወጣቱ በስርቆት ወንጀል ተከሶ ፍርድ ቤት ቀረበ። ክሱም የአንዲት ተማሪ የአንገት ሀብል ወርቅ ቀምተሃል የሚል ነበር። ክሱ ተደመጠ ፍርድ ቤት ላይ። ምስክሮች ቃላቸውን ሰጡ። ወጣቱም ስለተከሰሰበት ወንጀል ቃሉን እንዲሰጥ ተጠየቀ። ቃሉንም እንዲሰጠ ቀሚሷን
አርፋታለሁ። ባንድ ወቅት ቺኬ ነበረች። ለከርካትምሮ ቤቷ መረሽኩና እንደ ድሮ ግጣሜ ሆኜ ብዬ አስካደረኳት። ነፍስ ሰዓት ትትት ብላትም እንደ ፋሩካ አምቢ ብላ ግጅር አለች። እኔም ነቀል በጣም ነቀል። ከሷ ፈንቃ እንደጠለፈኝ ያወቀች እምቢ ብላ መገጀሯ ደፋ ሲያዘኝ በጫማ ጥፊ ለቀዳት ስል መቃዋ ላይ የጸዳ ጩባ ከለምኩ። ድንገት አርቴ ይሆን ብዬ ድንገት አርቴ ይሆን እንደ ብዬ በደንብ ስሾፈው ጨባው የምር ጨባ እንደሆነ ባነንኩ። በቃ ተከየፍኩበት ችኳን በጣም ፎንቅቄባት ስለነበር ከመከነታት ጨባዋን ተረክሜ በመረሽ ይሻላል አልኩና ከመቃዋ ላይ ጨባው መንጭቅ አድርጌ ልሸበልል ስል እዚያ አካባቢ ያለ አንድ ዛፓ ከለመኝ። ዛፓውም ባነነብኝና ጋማ ብሎኝ ሸቤት ወረወር። እውነቴን ነው፣ ይሄ ፉገር አይደለም። እኔ ላቦሩ አይደለሁም። እኔ ኮይን ያጣው ቡርኮ ሳሎን የልጥጥ ልጅ ነኝ። ሸበ ቤት ያስወረወረኝ ፎንቃ ነው። ፍርድ ቤቱ መቼም የፎንቃ ሙድ የሚያውቀው ነው እና የጀለሴን ጨባ መንጬ እስከማደርግ ያደረሰኝ ፎንቃ መሆኑን ነቄ ብሎ አስተያየት ፍርድ ቤቱ እንዲያደርግልኝ እጠይቃለሁ። ወጣቱ ቃሉን ሰጥቶ ጨረሰ። ዳኞቹ ግራ በመጋባት ስሜት ወጣቱን በጥሞና ካዩት በኋላ ወይም ካዳመጡ በኋላ የሚከተለውን ውሳኔ ዳኞች አስተላለፉ። የተከሳሽ ሙሉ ቃል ወደ አማርኛ ተተርጉሞ ይቀርባል። አጥተናል። ተፍተው የወጡ ስለ ፍቅር ዘፍነው ስለ ሰላም ሰብከው መሬት የተሰጡ ሐሳብ ያመነጩ ዕውቀት የገለጡ በእፍኝ ሙሉ ዲናር ጅምላ የተሸጡ ስለ ሰው ሲኖሩ ብልጭ የተባሉ እያሉ የሞቱ አቤት ስንቶች አሉ። ምን ይሆኑ ያላስተዋልናቸው ታሪክ ተሸክመው መንገድ የጣልናቸው ሀገር ስለሰፉ ወገን ስለሰሩ የገፈተርናቸው በስንቶቹ ይሁን በላብ በደማቸው የዘነጥንባቸው ገዝፈው ከፊታችን ግን የማናያቸው ስንቶቹ ይሆኑ ልብ የነፈግናቸው በየአውራ መንገዱ በአስፋልቱ ጥጋጥግ በየጸበል ቦታው ቆሻሻ ቆሽሽ ካለው ሰፈር በየአውራ መንገዱ በአስፋልቱ ጥጋጥግ በየጸበል ቦታው ቆሽሽ ካለው ተራ ስንቱ ባለቅኔ ስንቱ ባለታሪክ ስንቱ ያገር አውራ ተጋድሟል ይሄን ምንም እንዳልሰራ እንዲያንዳይታዩ ራስ ለመደበቅ ሁሌ የሚለፉ ትቢያ የለበሱ በትዝታ ብቻ ህይወት የሚቀስፉ ሰርተው እንዳልሰሩ ለጉድ የተገፉ አቤት ስንቶች ጠፉ። ልብሳቸው ንታቶ አልቆ በላያቸው ከሰል መስለው ተቆሮ ፍጹም ተለዋውጠው እነሱ ታዝበው እኛ ሳናያቸው ከፈር መምጠጥ እንኳን ሳያገኙ ኖረው ማን ነው ተጠቃሚ አለፉ ሲባሉ ጉድ ቢባል ለቅሷቸው። እናም እኔና እናንተ ዛሬ ስንገናኝ መሰረት ልንጥል ነው እኔ እንደሚመስለኝ። የነው መጨረሻው ሐሳቡ መሰረት እንጥላለን ምናልባት ነገ ከነገ ወዲያ ትልቆች እንሆናለን ነው። እንግዲህ ትንሽ ኦፕቲሚስት ነኝ በባህሪዬ ማይሆን ነገር የለም ከተባበሩ ነው።
ሁለተኛው ቀጥታ ይሄን ፕሮግራም የሚመለከት ግጥም ነው። ለዚህ ፕሮግራም የተዘጋጀ ነው። ባህል ማለት እኛ ነን። ባህል ማለት እኛ ነን። ባህል ማለት ሀገር ነው። አትጨርሰው ተራምደህ ስለህ አታገባደድ ወይ አትከውነው ደጉሰህ ስትናገረው ብትውል ቀን ከሌት አንተ ሳታክት ጉድል እንኳን የማይል ቀድሞ ከነበረበት ልኬት እየተዛቀ ከፍ የሚል ሲከወን የሚጎመራ አባውን እዚህ እያየህ ከጎኑ ሺህ የሚያፈራ ከአድማስ እስከ አድማስ ብትጓዝ ከጎን ሁሌ የማይጠፋ ቋንቋ ነው የምትናገረው ልብስ ነው ለአንተ የተሰፋ መንፈስ ግን እያሟሟቀ እስክስታ የሚያስወርድህ ላፍንጫ ለምላስ ጣፍቶ የምትመገበው ሲርብህ ሀዘን ግን ትናገርበት ደስታህን ትዘምርበት ስታኮርፍ ትደበቅበት ለድልህ ትፎክርበት ፊደል ነው ውብ መሰረትህ ማንነት ግን የምትኩልበት እንደ እምነትህ ጸልየህ እንደ ምኞትህ ታከብረው እንደ ሰፈርህ እያሰብክ እንደ ሀገር የምትኖረው ትርጉሙ እጅግ የሰፋ ፋይዳው ከምንም በላይ የላቀ እንደ ሀገር የተንሰራፋ እንደ መጋቢት የሞቀ ባህል ማለት ሀገር ነው። እኛን አንድ አድርጎ የጠበቀ ከሰሜን ወደ ታች ወርዶ ከደቡብ ብርጌ የባተ ከምስራቅ ምዕራብ ተዘርቶ እልፍ አላፍ ላይ ያሸተ ውበት ቁመና ከልሶ ቋንቋ ካልባሳት ፈሽኖ የዚህን እዚያ እየዘራ የሩቁን ለኛ መጥኖ እንደንለያይ በህብረት ያኖረን አንድ አድርጎ አባድ ነው። ተስፋ ነው ባህል ትዝታ ዛሬም ከትላንት ከሽኖ አጓዶ እያሳሳመ አፋቅሮ እያሳሳመ አጓዶ እያሳሳበ አፋቅሮ እያሳሳመ ሲከፋ ሆኖ እዝሞ ሲታመሙ እየታመመ ከቀኝ ከግራ ወጥሮ ከፊት ከኋላ ሞሽሮ ጥላቻን በርቅ ገሞራ ይሁን በይቅር ሽሮ አንድ አድርጎ የሚያስተሳስር ልብን ከልብ ወጥሮ ባህል ማለት ገመድ ነው የሚያጨባብጥ አዙሮ ለሺህ ዘመናት የንፉግቅ ቀስ በቀስ እየተጓዘ በደም በወገብ ፍሬ ልሆ ድፍን ኢትዮጵያን የያዘ በስጋ ብሩህ ነፍሳችን ዋይቶ ቀልብያችንን ያዘዘ በእኔም በእናንተ ገላ የሚፈስ ሁለመናችንን ያጦዘ ወልፍ ነው ባህል የማይለቅ ገና በጠዋቱ ያጤዘ ጥሩ ሙዚቃ ሲቀለጥ የሚያንዘፈዝፍ በውላላ እስክስታ ዳንኪራ ሲወረድ ሺህ ጊዜ ሰብቆ የሚቀላ ፍርሃታችንን ደምሶ አሽቀንጥሮ የሚያስፎገላ ባህል ማለት ወኔ ነው ስሜት እየወጠረ የሚያላላ እናስ እኛ ከሌለን ሀገሩ ባዶ የአፈር ቁልል ከሆነ ዜማው ቅርርቶ ሽለላው ያለ ሰው ከመነመነ ሸማው ካልተለበሰ ጸጉር ካልተቆነነ ቋንቋችን ህልው ለመሆን በእጅጉ ካስፈለገው ሰው እንግዳው ባህል ማለት እኛ ነን ሁሉን አንድ አድርገን ያቆምነው እመኑን ባህል ማለት እኛ ነን ሁሉን አንድ አድርገን ያቆምነው እንግዲህ የተዘጋጀው ዝግጅት በዚህ መልኩ ተጠናቋል። እጅግ እጅግ በጣም አመሰግናለሁ አክብራችሁን ስለመጣችሁ ጊዜያችሁን ስለሰጣችሁ ካላችሁ ትንሽ ኮንትራክቱን ስለቋደሳችሁ ከወጣቷ ኑሃሚን ጀምሮ እስካሁንላችሁ እዚህ መጣችሁ ይሄን ስላደረጋችሁ እጅግ አድርጌ አመሰግናለሁ። ወንጀል እጥልኝ ይሄን ስለተሰጠኝ አሁን እኔ በእውነቱ ይሄን አይነት እኔ ገጥሞኛ ያውቅ ለምን ይፈልክሹ ተናገሪ የሚል የለም እስከዛሬ ሰርፕራይዝ አው ይሄን ፈስተን ተጨምን ነገር የሚቻለው አይሆንም ነው ወንጀል ያለው ይፈልክሹ ተናገሪ እኔ ደሞ ዛሬ እንደው ቻንስ አይሰጠኝም እየዝምስ ከነት መናገር ትፈልጋለሽ አንዩዥዋል ነው ይሄ በቀደም ለታ እዛ ቁጭ ብለን አርብ ለት ማለት ነው ዛሬ ሳምንት ይሄንን ቤት የሆነ ዌብሳይት ወይም ትሩስት ገቡ ዩዘር ኔም እና ፓስወርድ አለ አይደል ቤቱን ኒክኔም እንስጠው ወይንም ዩዘር ኔም እንስጠው ብለን ነበር አይደል ስንል ምን አለን መሰላችሁ ፍሪደም ሃውስ ይበለው ምክንያቱም ዛሬ ፍሪደም ኤክስፒሪየንስ አድርገናል ረጋ ብለን ቁጭ ብለን ሐሳብ ተሰንዝሯል
ኖባዲ ሪአግየር ተባድሪ አትናገሩ ያለ የለም የታፈነ ነገር የለም። እዚህ ጋር ነው ዛሬ ኤክስፒሪየንስ ያደረኩት። በእውነቱ እነሱ ብቻ አይደሉም ቴንኪው የሚባሉት፣ ሁላችንም ዛሬ እዚህ ተገኝተን የተካፈልነው ሁሉ ሳም ዲግሪ አምና ከነበርነው ዘንድሮ አድገናል ተለውጠናል ትምህርት አግኝተናል። በዚሁ እንዲያድግም እንዲጨምር ነው የሚፈለገው። ግን አሁን ቤቱን ብቻ ሳይሆን የሆነ አንድ ቨርቹዋል ሩም አለ። ይሄ ግሩፕ አሁን ይሄን የሚሰራው ግሩፕ ቨርቹዋል ስም እንትን ሩም ነው የሚባለው። ይሄ ቨርቹዋል ሩም ፍሪደም ሩም ወይም ፍሪደም ሀውስ ነው። የዛሬ ስንት ቀን ደግሞ ስታዘጋጁ እኔ ስለ ፍሪደም የጻፍኩትን አምጥቼ አነባለሁ። እግዚአብሔር ይስጥልኝ። የሙሴ ልጅ ወድጄዋለሁ ነው ምለው? የት ታረገኛለህ አንተ ፈጣሪ? እንደው አሁንም አይል ነክቶም የለ ሄጄ ነው አለሜን ማዋያት።
ነይ ደሞ